ودالتال سباكتا جاياك انهالو يه امارا كله تنهيسترلن ودي همر ميديا بيت سبوج اكبروتايو سلام تاتشن ياس كدامن لزاري وراز زگاجن الله چوليو زگابان نالفهلن بزاري وزگاباتشن لاي امارا كله اهوني اللبتون ايتاننا ككللو مكربيت ميت ابك اونا ديس نگرن داس سالن عبراتشن كويو يا امارا كله كاك ميبالاينو چك گرو بمالت الفيدرال من قستو تياكي كاك الرب بوهلا በክልሉ ተላልቅ ከተሞች የተወሰነ መሻሻል ታየ ቢሆንም ከከተሞች ውጭ ግን ወጊያው አሁንም እንደቀጠለ ይታወቃል። በዱር በገደሉ መሽገው የሚዋጉት ፋኖችም አስፈላጊ ከሆነ ወደ ከተሞች ተመልሰን እንገባለን የሚለው ዛቻቸው እንዳለ ነው። ይህን ባለበት አቆይተን የአማራ ክልል እየወሰዳቸው ያሉትን እርምጃዎች እንመለከት ደግሞ አሁንም ቢሆን አንዳንድ አካባቢዎች በርግጥም በፋኖ ቁጥጥር ስር ስለመሆናቸው ፍንጭ እናገኛለን። ለአብነት ያክልም ከለሉ ባንዳንድ አካባቢዎች የገንዘብን ከሰቃሴ ማገዱን ማንሳት እንችላለን። በርግጥ ለዚህ እንደሰበብ የቀረበው ቼክና የሂሳብ ማንቀሳቀሻ ደረሰኞች ተዘርፈዋል የሚል ነው። በአማራ ክልል ቼክና የሂሳብ ማንቀሳቀሻ ደረሰኞች ጠፍቶብናል ባሉ ዞኖችና ወረዳዎች የገንዘብ ዝውውር በጊዜያዊነት መታገዱን የገለጸው የክልሉ ገንዘብ ቢሮ ነው። በተመሳሳይ ከቀናት በፊት ብሔራዊ ባንክ የክልሉ መንግስት ገንዘብ እንዳይንቀሳቀስ ገደብ ጥሎ እንደነበር ይታወሳል። የሁሉ ፍራቴው ለዶርምጃ የፋኖ ትግል ያለበትን ደረጃ የሚጠቁም ነው በሚል ብዙዎች ሐሳብ እየሰጡበት ይገኛሉ። ፋኖ አሁንም ድረስ ተቆጣጥሯቸው አልከተባሉ አካባቢዎች ውስጥ ደግሞ ጦርነቶች ተፋፈመው የቀጠሉባቸው ስፍራዎችም አሉ። ለምሳሌ በሰሜን ወሎ ዞን ቆቦ ከባድ ውጥረት መኖሩን መረጃዎች ይጠቁማሉ። ቆቦ ከተማ ቆጥሮ በተለየ መድፍን ጨምሮ በከተማው ውስጥ ሌሎች ከባድ መሳሪያዎችን ያዙ የጸጥታ አካላት ፓትሮል ሲያደርጉ ይታያሉ። ይህን ከባድ ውጥረት የፈሩ የአካባቢው ነዋሪዎችም በአንድ ነገር እንኗለን ስጋት ውስጥ መግባታቸውን ነው የሚናገሩት። እንደሚታወቀው ቆቦ ከህዋት ጋር በነበረው ወጊያ በተደጋጋሚ ጊዜ ሰለባ የሆነች ከተማ ነች። አንደኛ ሁለተኛ ዙር እየተባለ እንደ ፋሽን ሲቆጠር የነበረው ደም አፋሳሽ ጦርነት ከተማዋን አመድ ህዝቧንም ለመንገድ የዳረገ ክፉ ታሪክ ነው። ታዲያ ይህች መከረኛ ከተማ ቆቦ አሁንም ከባድ መሳሪያ የታጠቁ አካላት እያንዣበቡባት ሲታይ ያኔው ፍራቷ ማገርሸቱ ለገምን ይመጣ ይሆን በሚል መጨነቋም የማይቀር ነው። ሰሞኑን በአማራ ክልል የተለያዩ አካባቢዎች ህዝባዊ ውይይቶች እየተካሄዱ ይገኛሉ። የሰብሰባ ቆቦ ላይም ተደርጓል። ቆቦ ከተማ የመንግስት ሰራተኛውን ያካተተ ሰብሰባ ነበር የተደረገው። በዚህ ውይይት ላይ በክልሉ ግብር እየተሰበሰበ ስላልሆነ ለሚቀጥሉት ሁለት ወራት ደሞዝ ሊቋረጥ ይችላል የሚል ነገር ከመድረኩ መሪዎች እንደተነሳላቸው በሰብሰባው የተካፈሉ ሰራተኞች ያሾለኩት መረጃ ያስረዳል። የመንግስት ሰራተኞቹ በበኩላቸው የአማራ ህዝብ ጥያቄው ከደሞዝ ጋር አይገናኝም፣ ጥያቄው በፖለቲካዊ መፍትሄ ነው ማግኘት የሚችለው የሚል አስተያየት መስጠታቸውን ለማወቅ ተችሏል። የክልሉን አሁናዊ ሁኔታ እንዲያው በጥቅሉ ስንመለከተው የአማራ ክልል ከአንዳንድ አካባቢዎች በቀር እየተረጋጋ መሆኑን የመንግስት ሚዲያዎች በስፋት እየዘገቡ ነው። ይሁንና አሁንም በአንዳንድ አካባቢዎች የጸጥታ መደፍረስ መኖሩን የፋኖ ታጣቂዎች አንዳንድ አካባቢዎችን ተቆጣጥረው እንደሚገኙ ነው ውስጥ አዋቂ ሰዎች የሚጠቁሙት። መንግስት ነጻ ባደረጋቸው አካባቢዎች ከዚህ በፊት የተለመደውን ስራውን በማከናወንም ላይ ነው። የተለያዩ ባለስልጣናትን መድቦ ከህዝብ ጋር እየተወያዩ ነው ተብሏል። በሌላ በኩል ባለስልጣናትን ማሰሩም ተጠናክሮ ቀጥሏል። የቀድሞው የአማራ ክልል ሰላምና ደህንነት ኃላፊ ኮሎኔል አለበል አማረ ባለፈው አመት በመንግስት የጸጥታ ኃይሎች በቁጥጥር ስር እንደዋሉ ቤተሰቦቻቸው አመልክተዋል። የኮሎኔሉ ታናሽ ወንድም ገበየው አማረ ወንድማቸው ባለፈው አመት ጧት ባህር ዳር ከተማ ውስጥ ከሚሰሩበት መስሪያ ቤት በጸጥታ ኃይሎች ተወስደዋል፣ አሁን የት እንዳሉም አናውቅም ብለዋል። ሌላ የቅርብ ቤተሰብ አባል በበኩላቸው ኮሎኔል አለበል ባለፈው አመት ከሁለት አጃቢዎቻቸው ጋር በመንግስት ኃይሎች በቁጥጥር ስር መዋላቸውን አረጋግጠዋል። ኮሎኔሉ በተለምዶ መኮድ እየተባለ ከሚጠራ የባህር ዳር አካባቢ እንደሚገኙ ቢሰሙም በአይን ያያቸው ሰው ማግኘት እንዳልተቻለም ተናግረዋል። ኮሎኔል አለበል ከ2011 የአማራ ክልል አመራሮች ግድያ ጋር በተያያዘ ተጠርጥረው ታስረው የነበረ ሲሆን መጨረሻ ላይ በነጻ መለቀቃቸው ይታወሳል። ከአንዱ አቅጣጫ እንዲህ ልብ ሰባሪ ዜናዎች የሚሰሙበት ክልሉ፣ ከሌላ አቅጣጫ ደግሞ የሰላምና መረጋጋት ድምፆችም ብቅልም ይሉበታል። ባለፈው ሳምንት መጨረሻ ከፍተኛ ውጊያ የነበረባቸው በምዕራብ ጎጃም ዞን ቡሬና ደንበጫ ለዚህ ምስክር ናቸው። ከተሞቹ አሁን እየተረጋጉ እንደሆነ ነው የተሰማው። የመከላከያ ሰራዊት አባላትም በየከተሞቹ እንደሚታዩ ነዋሪዎች ይናገራሉ። የማህበራዊ አገልግሎት መስጫ ተቋማትም ቀስ በቀስ ወደ ስራ እየገቡ መሆናቸውና
የባጃጅ ተሽከርካሪዎችም በየከተሞቹ ይታያሉ ነው ያሉት። በአንዳንድ የክልል ወረዳ ከተሞች ደግሞ አሁንም የፋኖ ታጣቂዎች እየተንቀሳቀሱ እንደሆነ መረጃዎች ያመላክታሉ። አመራሮች ግድያም ጋር በተያያዘ ተጠርጥረው የነበሩት የአካባቢ አመራሮችም መጨረሻ ላይ ነፃ መለቀቃቸው ይታወሳል። ይህ የአማራ ክልል ወቅታዊ ቀውስ መልኩን እየቀየረ በአንዳንድ አካባቢዎች በወሰን ከሚገናኟቸው ክልሎች ጋር ወደሚደረግ ግጭትም እያደገ ነው። ሰሞኑን በሰማናቸው መረጃዎች ክልሉ ከኦሮሚያ ክልል ጋር በሚዋሰንባቸው አንዳንድ አካባቢዎች መጠነኛ የተባሉ ግጭቶች ተከስተው ነበረ። ዛሬም ደግሞ በእነዚሁ አካባቢዎች የሰዎች መታገት ወሬን መስማት ጀምረናል። በአማራና ኦሮሚያ ክልል አዋሳኝ በሰሜን ሸዋ ዞን በሚገኘው አቢቹና ኒአ ወረዳ 8 ሰዎች ራሳቸውን ፋኖ ብለው በሚጠሩ ታጣቂዎች ታግተው መወሰዳቸውን የታጋች ቤተሰቦች ተናግረዋል። ስማቸው እንዲጠቀስ ያልፈለጉ የአንድ ታጋች ሚስት ድርጊቱ የተፈጸመ ባለፈው ቅዳሜ ነሐሴ 13 ቀን 2015 ዓ.ም መሆኑን ጠቅሰው ባለቤታቸው ገበያ ውለው በመኪና እየተመለሱ ባሉበት ወቅት መታገታቸውን ገልጸዋል። እገታው የተፈጸመው በወረዳው በተለምዶ መገንጠያ ተብሎ በሚጠራው ስፍራ መሆኑ የተገለጸ ሲሆን ታጋቾች የተያዙት ወደ መኖሪያቸው ለመድረስ በግምት 5 ኪሎ ሜትር ያህል ሲቀራቸው መሆኑም ተጠቅሷል። ታጋቾቹ ሰዎቹንና ሲጓዙበት የነበረውን ተሽከርካሪ ወደ አማራ ክልል ሰሜን ሸዋ ዞን እነዋሪ ተብሎ የሚጠራ ቦታ እንደወሰዱና እስካሁን አለመለቀቃቸውን ቤተሰቦቻቸው ገልጸዋል። በተለይም የሀገር መከላከያ ሰራዊትና ፋኖ በአማራ ክልል ግጭት ማድረግ ከጀመሩ ወዲህ ታጣቂዎቹ በኦሮሚያና አማራ ክልል አዋሳኝ ቦታዎች ላይ መሰል ተግባራት ሲፈጽሙ ተስተውሏል ብለዋል። የአቢቹና ኒአ ወረዳ የኮሚኒኬሽን ጽህፈት ቤት ኃላፊ አብደት ኃይልዬ ራሳቸውን ፋኖ ብለው የሚጠሩ ታጣቂዎች ከቅርብ ጊዜ ወዲህ ወደ ወረዳው በመግባት እያደረሱ ያሉት ጥቃት እየተባባሰ ነው ሲሉም ገልጸዋል። ኃላፊው አክለውም ባለፈው ቅዳሜ ከታገቱት ሰዎች መካከል ማዳበሪያ ለገበሬው ሸጠው ሲመለሱ የነበሩ የግብርና ጽህፈት ቤት ሰራተኞች እንደሚገኙበትም ተናግረዋል። ከዚህ ቀደም በተመሳሳይ ነሐሴ 1 ቀን 2015 የፋኖ ታጣቂዎች በወረዳው በምትገኝ መንዲዳ ከተማ ዘልቀው በመግባት 8 ንጹሃን መግደላቸውንና ማቁሰላቸውን አስታውሰው የሚመለከተው አካል በጊዜ እልባት ካልሰጠው ጉዳዩ የከፋ ቀውስ ሊያስከትል ይችላል ነው የሚሉት። አሁን ላይ የታገቱት ሰዎች የሁሉም ስልክ እንደማይሰራና ቤተሰብ በከፍተኛ ጭንቀት ላይ መሆናቸውን የገለጹት ኃላፊው ያሉበትን ሁኔታ ለማወቅና ለማስለቀቅ በአካባቢው የታጣቂ ቡድኑ አባላት በስፋት ስለሚንቀሳቀሱ አስቸጋሪ መሆኑን ነው የተናገሩት። ሌላው ያልተገመቱት ውሳኔዎች የሚጠበቁበት የክልሉ ጉዳይ ደግሞ በአስቸኳይ የተጠራው የምክር ቤቱ ስብሰባ ነው። የአማራ ክልል ምክር ቤት አስቸኳይ ስብሰባ ማድረግ የጀመረ ሲሆን ጉዳዩ እምብዛም እንዲጮህ አልተፈለገም። በዚህ አስቸኳይ ስብሰባ ላይም ከሚጠበቁ ውሳኔዎች መካከል የአመራር ሹምሽር መሆኑን ውስጥ አዋቂዎች ይናገራሉ። ፋኖ ደብረ ታቦር፣ ጎንደርና ባህር ዳርን ይዞ የመሪዎቹን ደም ግፊት ጣራ ባስነካበት ሰዓት የጠቅላይ ሚኒስትሩ አፈቀላጤ ዲያቆን ዳንኤል ክብረት ለችግሩ ተጠያቂ ካደረጓቸው አካላት መካከል ዋነኞቹ ክልሉን የሚመሩት አቅም አልባ አመራሮች ነበሩ። ይህ አቅጣጫ ጠቋሚ ያሰባቸው ታዲያ አሁን ወደ ተግባር የሚቀየርበት ጊዜ ላይ የደረሰ ይመስላል። አሁን የሚጠበቀው ሹምሽር ምናልባትም ከርዕሰ መስተዳደሩ ከዶክተር ይልቃል ከፋለ ሊጀምር እንደሚችልም ነው የተነገረው። እንግዲህ አንድን የተቃውሞ እንቅስቃሴ አነሰን በዛ ህዝብ ከደገፈው መጨረሻው ምን ሊሆን እንደሚችል ይታወቃል። ለዚህ ምስክር የሚሆኑን አሁን ያሉት መሪዎች ራሳቸው ናቸው። መሪዎቹን ወደፊት አምጥቶ ታሪካዊቷን አገር እጃቸው ላይ ጣለላቸው። በተለይም በኦሮሚያ ክልል የተቀጣጠለው ተቃውሞና የኦሮሞ ደም ደሜ ነው ያሉ የአማራ ወጣቶች የጀመሩት ዘመቻ ነበረ። አሁንም ታዲያ በአማራ ክልል ያለውን እንቅስቃሴ ይብዛም ቢነስ የፋኖን ትግል የሚደግፉ የህዝቡ አካላት መኖራቸው አንድ፣ ከዚህም በተጨማሪ ጦርነቱ ከከተሞች መጥቶ ረጅም ጊዜ ወደሚፈጅ የጫካ ትግል መቀየሩ፣ በዋናነት ደግሞ አሜሪካና አጋሮቿ ጉዳዩን በቅርበት መከታተል መጀመራቸው አሁን ያሉትን አመራሮች እረፍት እየነሳ ሆኗል። በመሆኑም አባላቱን በድብቅ የጠራው የክልሉ ምክር ቤት አዲስ አየር ለመተንፈስና ተቃውሞችን ረገብ ለማድረግ በሚል አዳዲስ ፊቶች ወደፊት ሊያመጣ እንደሚችል ነው የሚጠበቀው። ይህ አማራ ክልል ላይ ይደረጋል ተብሎ የሚጠበቀው የአመራር ለውጥ ፌዴራል መንግስቱን ይነካው ይሆን የሚለውም ብርቱ ጥያቄ ነው። የዛሬውን እዚህ ላይ አብቅተናል። ውድ ቤተሰቦቻችን አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሌሎች ዝግጅቶች ደግመን እስከምናገኛችሁ ድረስ መልካሙን ሁሉ እየተመኘን እዚህ ላይ ተሰናበትናችሁ።